ጤና ስጥልን የኢትዮ ኢንፎ ሚዲያ ተከታታዮች ለክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ እያልን የዕለቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር መሰረት በዙ ነኝ። በመጀመሪያም ዋና ዋና ርዕሶቹ በጥምቀት በዓል ላይ በደረሰ የመወጣጫ መደርመስ አደጋ ከ100 በላይ ሰዎች ቀላልና ከባድ ጉዳት እንደደረሰባቸው የጎንደር ከተማ አስተዳደር የሰላምና ሕዝብ ደህንነት መምሪያ ገለጸ። በሐረር ከተማ ከጥምቀት በዓል አከባበር ጋር በተያያዘ ትላንትናና ዛሬ አለመረጋጋት ተፈጥሮ እንደነበር ተሰምቷል። በእናቶ ጌታቸው አሰፋ ላይ ከመጋረጃ ጀርባ ሆነው እንዲመሰክሩ የተቆጠሩ 29 ምስክሮች ጉዳይ የህገ መንግስት ትርጉም ያስፈልገዋል ተባለ። የአውሮፓ ህብረት መጪውን ምርጫ እንዲታዘብ በመንግስት መጋበዙ ተሰማ። የኤክሳይዝ ታክስ ረቂቅ አዋጅ የተሽከርካሪ የሲጋራና የታሸጉ የውሃ ምርቶችን የተመለከተ ማሻሻያ ሐሳብ እንደቀረበበት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አስታወቁ። አክስቱን በአሰቃቂ ሁኔታ የገደለው ተከሳሽ ጽኑ እስራት ተፈረደበት። ወደ ዝርዝር ዜናዎቹ እናልፋለን። በጥምቀት በዓል ላይ በደረሰ የመወጣጫ መደርመስ አደጋ ከ100 በላይ ሰዎች ቀላልና ከባድ ጉዳት እንደደረሰባቸው የጎንደር ከተማ አስተዳደር የሰላምና ሕዝብ ደህንነት መምሪያ ገለጸ። ለህልፈት የተዳረጉም እንዳሉ አረጋግጠዋል። የሟቾች ቁጥር ግን ይህን ያህል ነው ከማለት ተቆጥበዋል። በጎንደር ከተማ አስተዳደር ዛሬ ጠዋት በጥምቀተ ባህሩ ሃይማኖታዊ ስርዓቱን ሲከታተሉ የነበሩ ሰዎች ለመቀመጫነት የተሰራ ርብራብ እንጨት ተደርምሶ ድንገተኛ አደጋ አጋጥሟቸዋል። የጎንደር ከተማ አስተዳደር የሰላምና የህዝብ ደህንነት መምሪያ በተጎዱ ሰዎችና በአደጋው መንስኤ ዙሪያ በዛሬው ዕለት መግለጫ ሰጥቷል። የአደጋው መንስኤ ለመቀመጫነት የተሰራ ርብራብ እንጨት ድንገት መንሸራተቱ እንደሆነ መምሪያው አስታውቋል። የከተማ አስተዳደሩ ሰላምና ደህንነት መምሪያ ኃላፊ ተስፋ መኮንን በሰጡት ጋዜጣዊ መግለጫ በተሰራው ርብራብ እንጨት ተቀምጠው የነበሩ ከ100 በላይ ሰዎች ከባድና ቀላል ጉዳት ደርሶባቸዋል። ለህልፈት የተዳረጉም እንዳሉ አረጋግጠዋል። የሟቾች ቁጥር ግን ይህን ያህል ነው ከማለት ተቆጥበዋል። ኃላፊው የተሰማቸው ሐዘን በመግለጽም ጉዳቱ ለደረሰባቸው ወገኖች መጽናናትን ተመኝተዋል። አደጋው እንደደረሰም አብዛኛዎቹ ተጎጂዎች ሕክምና ተደርጎላቸው ወደ ቤታቸው መሄዳቸውን አስረድተዋል። እንደርሳቸው ገለጻ ቀሪዎቹ ሕክምና እየተደረገላቸው ነው። በሕክምና ላይ ካሉት መካከል 5ቱ ከባድ ጉዳት እንዳጋጠማቸውም ተብራርቷል። ቀላል ጉዳት ከደረሰባቸው መካከል 2 የውጭ ሀገር ዜጎችና 2 የጸጥታ ኃይሎች እንደሚገኙበትም በመግለጫው ላይ ተገልጿል። የአደጋውን መንስኤ አስመልክቶ ከጋዜጠኞች ለተነሳላቸው ጥያቄ ለበዓሉ ታዳሚዎች ተብሎ የተሰራው የእንጨት መቀመጫ ከአቅሙ በላይ በማስተናገዱ የተፈጠረ ችግር እንደሆነም አቶ ተስፋ አብራርተዋል። እንደርሳቸው ገለጻ ከሆነ መቀመጫው ከ700 እስከ 1000 ጥሪ የተደረገላቸውን እንግዶች ያስተናግዳል ተብሎ ነበር የተሰራው። ነገር ግን ባህረ ጥምቀቱ ይካሄድ የነበረውን ሃይማኖታዊ ስርዓትና የበዓሉን ድባብ ለማየት በጉጉት ይጠባበቁ የነበሩ በርካታ ሰዎች በእንጨቱ ላይ በመውጣታቸው የተፈጠረ እንደሆነ ተናግረዋል። ድርጊቱ ከመከሰቱ በፊት የጸጥታ ኃይሎች ሲከለክሉ እንደነበርም ጠቁመዋል። በዓሉን በሰላማዊ ሁኔታ ለማክበር የጎንደርና የአካባቢው ወጣቶች ከጸጥታ ኃይሎች ጋር በጋራ በመሆን ጥረት ሲያደርጉ መቆየታቸውንና ወጣቶች ላሳዩት በጎ ተግባር አወድሰው የአካባቢው ነዋሪዎችና የበዓሉ ታዳሚዎች በጉዳቱ የተደናገጡ ቢሆንም ሁኔታው እንዲረጋጋ ላደረጉት አስተዋጽኦ ምስጋና አቅርበዋል። ከተፈጠረው አደጋ ውጪ ምንም አይነት የጸጥታ ችግር እንዳልነበርና ታቦታቱ በሰላም ወደ አድባራቱ እንደገቡ በመግለጫው ላይ ተገልጿል። ዘገባው የአማራ መገናኛ ብዙሃን ነው። አክስቱን በአሰቃቂ ሁኔታ የገደለው ተከሳሽ ጽኑ እስራት ተፈረደበት። በቦሌ ክፍለ ከተማ በወረዳ 3 አውራሪስ ሆቴል አካባቢ በጊዜያዊ አለመግባባት አክስቱን በአሰቃቂ ሁኔታ የገደለው ተከሳሽ አቃቢ ሕግ በመሰረተው ክስ በጽኑ እስራት መቀጣቱ ተሰምቷል። ተከሳሽ ሹመት ታደሰ መጋቢት 26 ቀን 2011 በቦሌ ክፍለ ከተማ ወረዳ 3 አውራሪስ ሆቴል ተብሎ ከሚጠራው አካባቢ ከሚገኘው ኤም በላይ ፔንሲዮን ውስጥ የተከሳሽ አክስት በሆነችው ሟች መብራት በላይ መካከል በተነሳ ጊዜያዊ ጸብ መነሻነት ተከሳሽ የብረት ዘነዘና የራስ ቅሏ ላይ በመምታት ህይወቷ እንዲያልፍ አድርጓል። ተከሳሽ ሟችን ህይወቷ እንዲያልፍ ካደረገ በኋላ ፔንሲዮን ውስጥ ከሚገኘው ማዕድ ቤት ውስጥ ቆፍሮ ቀብሯት በሲሚንቶ ወለሉን በመለሰን አስከሬኗን በመሰወር የሟች ቤተሰቦች ባደረጉት ፍለጋና ክትትል ከ2 ወር በኋላ አስከሬኗ በተከሳሽ ምሬት ተቆፍሮ የወጣ በመሆኑ ተከሳሽ ጨካኝነቱንና ነውረኝነቱን እንዲሁም አደገኝነቱን በሚያሳይ ሁኔታ በፈጸመው ከባድ ሰው ግድያ ወንጀል ተከሷል አቃቢ ህግ ተከሳሽ በፈጸመው ወንጀል ተጠያቂ መሆን የሚችልበትን በፖሊስ የምርመራ መዝገብ መሰረት የሰውና የሰነድ ማስረጃዎችን በመያዝ በማስረጃነት አቅርቧል ተከሳሽ የእምነት ክህደት ቃሉን ሲጠየቅ የክስ መቃወሚያ የለኝም የወንጀል ድርጊቱን ፈጽሜያለሁ ብሏል አቃቢ ህግም እንደ ክሱ አቀራረብ ተከሳሽ ወንጀሉን ያመነ በመሆኑ የጥፋተኝነት ውሳኔ እንዲሰጥ ለፍርድ ቤቱ አመልክቷል ፍርድ ቤቱም የግራ ቀኙን መርምሮ ተከሳሽ ክስ በቀረበበት አንቀስር ጥፋተኛ ብሎታል የፌደራል ከፍተኛ ፍርድ ቤት ለደታ ምድብ 3ኛ ችሎት መዝገቡን መርምሮ ተከሳሽ የቀድሞ ባህሪው መልካም የነበረና ድርጊቱን ያመነ መሆኑን ማቅለያ በመቀበል በ19 አመት ጽኑ እስራት እንዲቀጣ መወሰኑን ከጠቅላይ አቃቢ ህግ የተገኘው መረጃ ያስረዳል በእናቶ ጌታቸው አሰፋ ላይ ከመጋረጃ ጀርባ ሆነው እንዲመሰክሩ የተቆጠሩ 29 ምስክሮች ጉዳይ የህገ መንግስት ትርጉም ያስፈልገዋል ተባለ በሰባዊ መብት ጥሰትና በሙስና የወንጀል ድርጊቶች ተጠርጥረው ክስ የተመሰረተባቸው የቀድሞ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋን በሌሉበት እሳቸውን ጨምሮ 29 ተከሳሾች ላይ አቃቢ ህግ አካላቸው ሳይታይ ከመጋረጃ ጀርባ ሆነው ምስክርነት እንዲሰጡለት የቆጠራቸው 29 ምስክሮች ጉዳይ የህገ መንግስቱን ድንጋጌ የሚጥስ በመሆኑ የህገ መንግስት ትርጉም ያስፈልገዋል ተብሏል የአውሮፓ ህብረት መጪውን ምርጫ እንዲታዘብ በመንግስት መጋበዙ ተሰማ መንግስት መጪው ምርጫን እንዲታዘብ ግብዣ ያደረገለት የአውሮፓ ህብረት በአገሪቱ ያለውን አጠቃላይ ሁኔታ የሚገመግምና ግብአት የሚሰበስብ ቡድን በአዲስ አበባ ጉብኝት በማድረግ ከተለያዩ ባለድርሻ አካላት ጋር ውይይት እያደረገ ነው የአውሮፓ የውጭ ጉዳዮች አገልግሎት ፖሊሲ መኮንን የሉካም ቡድን በአዲስ አበባ በመገኘት ከመገናኛ ብዙሃን እንዲሁም ከሌሎች ባለድርሻ አካላት ጋር ውይይት መጀመሩን ለማወቅ ተችሏል እዚህ የመጣ ነው የምርጫ ታዛቢነታችንን የሚኖረው አስተዋጽኦ ለመገምገም ነው ግምገማውን በ3 ዋነኛ ጭብጦች ላይ ያተኩራል እነዚህም የታዛቢነታችን ጠቀሜታ መታዘባችን ይመከራል ወይ እንዲሁም ከትራንስፖርት ከሎጂስቲክና ከጸጥታ አንፃር አዋጪ ነው የሚሉ ጉዳዮችን ለመመልከት ነው በማለት ሎይክ ደፋይ አርብ ጥር 8 2012 ከጋዜጠኞች ጋር በነበራቸው ቆይታ ገልጸዋል ቡድኑ በአዲስ አበባ የሚኖረውን የግምገማ ጊዜ ሲያጠናቀቅ የሰበሰበውን ግብአት መሰረት አድርጎ የሚያዘጋጀውን ሪፖርት ለአውሮፓ የውጭ ጉዳዮች አገልግሎት እንደሚያቀርብ የገለጸ ሲሆን ሪፖርት የቀረበለት አካልም በመጨረሻ ውሳኔውን በየካቲት ወር ይፋ እንደሚያደርግ አስታውቋል የመጨረሻ ውሳኔውን የሚያሳውቀው አካልም ምን ያህል ታዛቢዎች እንደሚሰማሩ በየትኞቹ የአገሪቱ ክፍሎች ሊሰማሩ እንደሚችሉና ሌሎች ተያያዥ ጉዳዮችን የተመለከቱ ዝርዝር ውሳኔውን ይፋ እንደሚያደርግ ተጠቁሟል አወዛጋቢ በነበረው የ1997 ዓ.ም ምርጫን ተከትሎ የህብረቱና የኢትዮጵያ ግንኙነት መሻከሩ የሚታወስ ሲሆን በተለይ በወቅቱ የታዛቢውን ቡድን በበላይነት ይመሩ የነበሩት ፖርቱጋላዊቷ የህብረቱ ፓርላማ አባል አና ጎሜዝና የኢትዮጵያ መንግስት ውዝግብ የሚዘነጋ አይደለም በሐረር ከጥምቀት በዓል አከባበር ጋር በተያያዘ አለመረጋጋት ተከስቶ ነበር ተባለ። በሐረር ከተማ ከጥምቀት በዓል አከባበር ጋር በተያያዘ ትላንትናና ዛሬ አለመረጋጋት ተፈጥሮ እንደነበር ተሰምቷል። በዚህ ዙሪያ ቢቢሲ አማርኛ የሐረሪ ክልል የጸጥታ ቢሮ ኃላፊን አቶ ናስር ይያን ስለተፈጠረው ነገር ጠይቋል። ኃላፊውም የጥምቀት በዓልን ምክንያት በማድረግ የእምነቱ ተከታዮች በዓሉን ለማክበርና አካባቢውን ለማስዋብ የተለመደ እንቅስቃሴያቸውን በሚያደርጉበት ወቅት በዓሉን የማይመለከትና ህግ የማይፈቅደውን ባንዲራ ለመስቀል ሙከራ ያደረጉ በመኖራቸው አለመረጋጋት ተከስቶ ነበር ሲሉ ተናግረዋል። ይህንን ተከትሎም ትላንት የሃይማኖት አባቶች፣ የአገር ሽማግሌዎች፣ የአካባቢው ወጣቶችና ቄሮችን በማስተባበርና የጸጥታ ኃይሎችንም በማቀናጀት ችግር እንዳይፈጠር ማድረግ ችለናል ሲሉ አቶ ናስር ተናግረዋል። ኃላፊው እንደሚሉት 1-2 ሰዎች ሰንደቅ ዓላማውን ለመስቀል በሚሞክሩበት ወቅት ሌሎች ደግሞ ይህንን አትሰቅሉም በሚል ግርግር ተፈጥሮ ነበር። እነዚህ ወይም ግርግሩን የፈጠሩት ሰዎች እምነትን ከእምነት ማጋጨት፣ ህዝብን ከህዝብ ማጋጨት ነው እቅዳቸው። በሁሉም አካባቢዎች ታቦት በሰላም ወጥቶ ይገባል። ነገር ግን መስጂድና ቤተክርስቲያን በቅርበት በሚገኙባቸው አካባቢዎች ችግር ለመፍጠር ተሞክሯል ብለዋል። ዛሬ በሐረር አለመረጋጋት እንደነበርና ተኩስም እንደተሰማ በስፋት እየተነገረ መሆኑን የጠየቃቸው ቢቢሲ አማርኛ ጠዋት ላይ አንዳንድ ችግሮች ተፈጥረው የነበረ ቢሆንም ከሰዓት ከተማው መረጋጋቱን ተናግረዋል። ዛሬ ታቦት በሚገባበት ወቅት 4ኛ በተባለው አካባቢ ተገቢ ያልሆነ ጭፈራና ንብረት ላይ ድንጋይ መወርወር ጀምረው ነበር። አካባቢው ቤተክርስቲያንም መስጂድም ያለበት ከመሆኑ አንጻር በሃይማኖት ስም የተደረገው ነገር ተገቢ አይደለም፣ ነገር ግን ተፈጥሮ የነበረው ነገር በቁጥጥር ስር ውሏል ሲሉ አስረድተዋል። ንብረት ላይ ከደረሰው ጉዳት ውጪ እስካሁን የተጎዳ ሰው አለመኖሩን ኃላፊው ጨምረው ተናግረዋል። አቶ ናስር የጉዳት መጠኑን በትክክል ለመግለጽ ባይችሉም ወደ 8 የሚጠጉ ቤቶች ድንጋይ ተወርውሮባቸው መስታወቶች እንደተሰባበሩ ገልጸዋል። ዛሬ ጠዋት ታቦት የሚሸኙ ሰዎች መንገድ ተዘግቶባቸዋል ስለመባሉ የተጠየቁት የጸጥታ ቢሮ ኃላፊው ማንንም መንገድ የተዘጋበት የለም ማንንም መንገድ የዘጋ የለም ብለዋል። ታቦት እንዳያልፍ አልተከለከለም መንገዱም ክፍት ነው። ይሄ ተግባር ውዥንብር ለመፍጠርና ህዝቡን በእምነት ስም ለማነሳሳት የሚደረግ ጥረት ነው ሲሉም አብራርተዋል። ከትላንትናውና ከዛሬው ክስተት ጋር በተያያዘ እስካሁን 7 ሰዎች በቁጥጥር ስር መዋላቸውንና ምዕመናን በዓሉን አክብረው ወደ የቤታቸው ገብተው ከተማዋም ሰላማዊ እንቅስቃሴዋን እንደቀጠለች አቶ ናስር ተናግረዋል። የኤክሳይዝ ታክስ ረቂቅ አዋጅ የተሽከርካሪ የሲጋራና የታሸጉ የውሃ ምርቶችን የተመለከተ ማሻሻያ ሐሳብ እንደቀረበበት የገንዘብ ሚኒስትር ዴኤታ ዶክተር እዮብ ተካልኝ አስታወቁ። የአዳዲስ ተሽከርካሪዎችን ዋጋ ዝቅተኛ በማድረግ ሰዎች አዳዲስ ተሽከርካሪዎችን የመግዛት ፍላጎት እንዲኖራቸው በአዳዲሶቹ መኪኖች ላይ የሚጣለው ኤክሳይዝ ታክስ ወደ 5% እንዲወርድ ሐሳብ መቅረቡን አስታውቀዋል። ቅናሹ የሚመለከታቸው ከ1300 ሲሲ በታች ያሉ የቤት አውቶሞቢሎችን እንደሆነም ታውቋል። ረቂቁ ከጸደቀ ከ1300 ሲሲ በታች ጉልበት ባላቸው የቤት ተሽከርካሪዎች ላይ ከ200,000 እስከ 250,000 ብር የዋጋ ቅናሽ ሊያመጣ እንደሚችልም ሚኒስትር ዴኤታው ተናግረዋል። በአገር ውስጥ የሚገኙ የመኪና አምራቾች በቂ አቅም አላቸው፣ ነገር ግን ከአቅማቸው በታች ነው እያመረቱ ያሉት። አቅማቸውን ሙሉ ተጠቅመው ማምረት እስኪችሉ ለወራትም ቢሆን የሚኖረውን ጥያቄ ለመመለስ ታስቦ የመጣ ሐሳብ ነው ብለዋል። ረቂቁን ሐሳብ ካለመረዳት መንግስት ከተሽከርካሪዎች ከፍተኛ ገቢ መሰብሰብ እንደፈለገ ተደርጎ ሲወራ ነበር ያሉት ዶክተር እዮብ ወደ አገር ውስጥ የሚገቡ አብዛኛዎቹ ተሽከርካሪዎች በአማካይ ከ8 እስከ 10 ዓመታት የተነዱ ያረጁ እንደሆኑ ሁኔታው አገሪቱን ያረጁ ተሽከርካሪዎች መጣያ አድርጓት መቆየቱን ለህዝብ ተወካዮች ምክር ቤት ለውሳኔ የቀረበው አዲሱ ረቂቅ አዋጅ አሮጌ መኪኖች ወደ አገር ውስጥ እንዳይገቡ በር የሚዘጋ እንደሆነ ገልጸዋል። በታሸጉ የውሃ ምርቶች ላይ 15% ኤክሳይዝ ታክስ እንዲጣልባቸው የቀረበው ረቂቅም ወደ 10% እንዲወርድ መታሰቡንና ሁኔታው እየታየ ሊስተካከል ሊጨምርም ሊቀንስም እንደሚችል ዶክተር እዮብ አስረድተዋል። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።